سلام سلام ودي تملكاتو تاتشن يه يمان سيتي اديس بودكاست بروغرام نو بزاري بروغرام اتشن مانشستر سيتي بهام مستنياو ينجلس بريمير ليج كتشيلسي غا عند كل يتلاي يبتن جواتا عندهم بكبريت فورد غا ميرغون تستكاكي جواتا يمنداس سيونال كاني غا إلياس عبرو نالي إلياس ويلكم نكوان تنو غا يفايا سلام نو سلام نو تنش سامنتو عنا داج نبرة مكناتو በጫዋታው ላይ በርግጥ سنናየው አንድ ነጥብ መውሰዱ ትልቅ ነገር ቢሆንም ከጫዋታው በፊት ግን ሁላችንም በቼልሲ ነጥብ እንጥላለን ብለን አላሰብንም ነበር በጣም አስፈላጊ ያልተጠበቀ ውጤት ነው ያገኘነውና ትንሽ የሚያናድ ነገር አለ ስለሱ ብዙ ብዙ ምንለው ነገር አለ ተጫዋቾችም ላይ እንጫዋለን ምንም ልንል እንችላለን ግን እዚ ማግሮሮም ይኖራል ብዙ ማግሮሮሞች አሉ ተመልካቾቻችንም እንደምታውቁት ብዙዎቻችን ደስተኛ አይደለንም በዚህ ውጤት ምክንያቱም አሁን ባለንበት ሌቭል ላይ እና ቼልሲ ባለበት ሌቭል ላይ ማንንም እንደሚጠብቀው የኛ ማሸነፍ እንዲሁም ደግሞ በዚህ ደረጃ ደግሞ በዚህ ሰዓት እንደዚህ አይነት ነጥቦች በጣም ብዙ ዋጋ ስለሚያስከፍሉ በጣም ዲስአፖይንትድ ሆነናል ማን ተጠያቂ ለዚህ ነጥብ መጣለ የሚለውን በደንብ አርግተን ምን ነክሶን ነክሳለን ግን ከዛ ያን ማግሮምሮም ከመጀመራችን በፊት አንድ ነገር መናገር መፈልገው ላይክ ሚዲያዎች ላይ ሲወራ ምናምን የተሸነፍን ያል ነው የተወራ ያለው ከታይትል ሬሱ እንደወጣና ያል ነው የተደረገ ያለውና just እኔም ደስተኛ አይደለሁም እንደማንኛውም ደጋፊ ግን ማለት የምፈልገው ነገር ላይክ ኤቲም ባለፉት 12 ወራት ብዙ ዋንጫ ነው የበላው 5 6 ዋንጫ የበላ ቲም ነው 11 ጨዋታ በተከታታይ ያሸነፈ ቲም ነው ቀሪ ጨዋታችንን ማክሰኞ ካሸነፍን ከመሪው በአንድ ነጥብ ብቻ ነው ርቀን የምንገኘው ስለዚህ ይሄን ያህል ሲቲን ከታይትል ሬሱ የሚያስወጣው ውጤት አይደለም ተጫዋቾችንም ይሄን ያህል አከለ ያለን ሁሉን ምን ተጨበጠ ስለዚህ ምን እናወራለን እንጂ ተቃራኒ ሪዛልት አይደለም ለማለት ነውና አንዳንድ እንደዛ ስለሚያስመስሉት ነውና ስቲል ኢቭን ቡኪዎች ራሱ የቤቲንግ አጫዋቾችም ሆኑ ትሪብል ሲቲ ያገኛል የሚል 65% ቻንስ አለና ምንም ያን ያህል የከፋ ነገር ውስጥ አልገባንም ክራይስ ውስጥም አልገባንም ግን ደግሞ ብዙ መሻሻል ያለባቸው ነገሮች አሉ። እሱን እናነሳለን እስቲላ ከመጀመሪያው እስቲ የጫውታውን ነገር አዎ ፋይን እንደዚህ አሁን አንተ አይት ኮሌጅ ለመጨመር የዛን የራሱ አራት ለአራት ስንወጣ እንዲሁ እኛ የተሸነፈን ቼልሲ ደም ያሸነፈ አይነት ሳምንቱ ሙሉ በቃ ሲቲ የዚያመት ሲቲ ልክ አይደለም ምናምን ነው ሲባል የነበረውና አሁን ፖድካስቱ ላይ ከመጓታችን በፊት ፔፕ ከብሬንፎርድ ጨዋታ ቤት ፕሪሚየር ሰጠው እኔ መጀመሩ ጠቂ ሲቲ ፕሬሸር ላይ ነው ወይ ፕሬሸር የተሰማችሁ ነው ወይ እንደዚህ ነውና የሚዲያው ቶን ይታወቃል በቃ የሲቲን መሸነፍ ነው ኤክስፔክት የሚደረገው ሲቲ ሲሸነፍ ሚራካል በቃ ፕሬዲክቲብል ሆነ ፕሪሚየር ሊጉ ፎክሩ መጣ ብሎ በደንብ የሚፈነድቅ ነው ያለውና የኛን ትንሽ አቻ መውጣት እንደ ሽንፈትና በጣም የተጋነነ ነገር አርጎ መውጠር በጣም የተለመደ ነው ጫው ወደ ጫታው ስንመለስ ፋየ ከስሜታችን እንግዲህ የሚያስቆጭ ነው የሚያናድድ ምንም ጥያቄ የለው ቼልሲ እኮ ከሁለት ሳምንት በፊት በሊቨርፑል 4-1 የተሸነፈው ቡድን ነው ያውም አራቱ ጫታውን አስተውሰዋለሁ ከአራት ወደ ለማግባት ነበረበት ሊቨርፑል ጫታው ላይ ገልጾም እየተባለ የነበረ ነውና ኤን ያን እንደዚህን ፎርሙላ ያለ ቼልሲ ነው እኛ ግን አሁን እኛ ስፔሲፊካሊ ስለዛ ጨዋታ ስናወራ በተለይ ፈርስት ሃፉ መከላከል በትክክል ያልቻለበት ቴምፖአችን ትክክል ያልነበረበት ስህተቶችም እየሰራ ነው የነበረበት በተለይ ከበረኛችን ጨምሮ ተከላካዮቻችን በጣም ልክ እንደመጀመሪያው ጨዋታ ላይ ስህተቶች እየሰራንበት በትክክለኛ ሞመንተም ላይና ትክክለኛ ፔስ ላይ አልነበርንም ለምሳሌ አንድ ሁለት ማንሳት ምን ይችላል ነገር ለምሳሌ አካንጂ ስቶንስ እንግዲህ ያውን ቤንችም የሆኑ አይ ቲንክ በጉዳት ይመስለኛል የፓማራክ ስላጣ ነው አካንጂን ያስቀበውና አካንጂ በትክክል ሰርኩሌሽኑን ማሃሉን እንደሚጠበቀው ሰርኩሌት ማድረግ ኳሱን ማንቀሳቀስ አልቻለ እነሱ በደንብ ነው በዘል ቼልሲንም ክሬዲት ሰጠዋል ስፔሲፊካሊ ለዚህ ጌም በደንብ ኦርጋናይዝድ ሆኖ ነው ሲከላከሉ የነበሩ ማንቱማንም አንዳንድ ማንቱማን በደንብ ኮምፓክት ሆኖ ስፔስ እንዳናገኝ አርገው ነው የተከላከሉትና በእኛ በኩል ደግሞ ኳሱን በትክክል ሳናንዛዘው ሰርኩሌት ማድረግ አልቻለም ነበርና ከቢልድ አፕ ጀምሮ
ችግር ነበር ፊት ለፊት ደግሞ ስትሄድ ደግሞ የዶኩ እንግዲህ ፋያ በደን ታነሳለ የዶኩን የዶኩ ነገሮች ይጋኑንበታል ትንሽ በጣም ሃርሽ እንሆናለን ዶኩ ለኔንም ጨምሮ የሱ ሙሳኒ የውሳኔዎች ችግር በጣም በሱ በኩል ነው መጮት የፈለግነው ብዙ ቋስ ነው ወደ ሱ ሰርኩል ይስናረገ የነበረው በዛው ልክክን እሱ ባገኘው ቋሶች ልክ ትክክለኛ ድል መፍጠር ትክክለኛ አሲስት ማድረግ አልቻለም ስቲል ግን ብዙ አደጋ በሱ በኩል ፈጥረን አላንድ ያገኛቸውን በጣም የሚያስቆጩ ፋያ ቋሶችን ስቷል ላለማግባት ሁላ የሚመስል አንዳንዱ ላለማግባት ሁላ የሚመስል ነውና ሌላ ስፔሲፊካሊ ግን ማነሳው የፋያ አንተን ተጨምርበታል የካይሎር ክር ለምሳሌ ጎል ላይ ያደረገው ነገር በጣም ትንሽ አማተርም ይሆንብኛል ወንን ለመናገር ሁለት ሶስት ነገር ነው በጨዋታው ላይ የተሰጠ በዛ ጂሲ ደስ ላይ ተሰጠው አሁን የመጀመሪያ ጀርባውን ቼክ አላረገ ኳሱ ሲመጣ ከጀርባ ስተርሊንግ የሮጥ እንዳልሆነ የሆነ እንደሆነ አላወቀ ዝም ብሎ ነው ሊረዳ የተጠጋ ሁለተኛ ደግሞ ከዛ ጋር የነበረው አካንጂ ነው አካንጂ ፕሮፐር ዲፌንስ ነው እሱ ለትረዳ መሄድ ማሰብ ራሱ የሚገርም ነገር ነው ከዛ ኳላ ሰው እንዳለ ከሆነ ካፍታ በኋላ ነው የተረዳው ስለዚህ በጣም ኳሱን አቀለለለት ለፓስ ለማድረግ እንዲመች ከዛ ደግሞ ስተርሊንግ ደግሞ ኳሱ ከመጣ በኋላ ደግሞ የተከላካይ ቤዚክ የሚባለው ቦታን ይዘ ሳትነቅል ስፔስ ነው መጠበቀው እንጂ ጥልቅ ነገር አትልም ጥልቅ ካልክ ከዛ በኋላ ሪከቨር ማረጋጭ ቦታን ይዘ ተስተካክለ መጠበቅ ሲገባው ካይል ጥልቅ ብሎ ነው የገባው እሱ ብቻ አይደለም በማይችለው ጎኑ ወደዛ ማጠብ ሲገባው ስተሊን እንግዲህ ግራ ነው ወደዛ አይደለም ታጠቡ ወደ ግራንዴል ነው መትገፋው ካይል ወደ ሚመቸው አንግል ነው አርቆ በቃ ጎኑ በጣም ነው ያቀለንለትና በተለይ አሁን ቻምፒዮን ሊግ ላይ ሌሎች ጨዋታዎች ካይልን ከዚህ በላይ ፐርፎርማንስ እንጠብቅበታለን እንኳን ስተርሊንግ ማቆም ይቀርና ትልልቆቹን ሁላ እንዲያቆም እንጠብቀ ነውና ከመጀመሩ ጀምሮ ከረፍት በኋላ ግን በደንብ አሻሽለን በደንብ ፕሬስ ማድረግ ጀመረን አግሬሲቭ ሆነን ሞመንተማችንም ጥሩ ነበር አንድ ዝለ ግን ማነሳለፍ አያ አንድ መርሳት የሌለብን ነገር የኮፐንሃገን ጨዋታ በጣም ልጆቹን ድሬን አድርጓቸው ነበር እሱ ግን መነሳት አለበት በጣም አዌይ ስለሆነ ኮፐንሃገን ቀላል ስለሆነ ብዙም ሁሉም አቅለሎ ነው ያሰው እንጂ ኮፐንሃገን ጨዋታውን ትዝ ይላል ፋያ በጣም አግሬሲቭ ነበሩ ከሜዳው ጩን እየተጫወቱ ነው ስጠና ደቂቃ በጣም አርካሚ የሆነ ጨዋታ ፊዚካሊ የሚያታግል ጨዋታ ነበርና ትንሽ የመዳከም ነገር ስሜት ነበር ስሜት ነበር እሱ የማይካሄድ ነውና ፋያ ሳንተስ ምን አስተዋልክ ከጨዋታው እኔ ያው አንደኛው ችግሬ የነበረው ከአሰላለፉ ነበርና ፔፕ በዚህ አመት የሚጠቀማቸው አሰላለፎች ትዚህ ሆነ ሃላንድ የተጎዳ ጊዜ ኦሬዲ ማን ነው ሃላንድም ሳይጎዳ ነው ሃላንድ ከመጎዳቱ በፊት ድብራያን የተጎዳ ጊዜ እሱም ቦታ ባልቫሬዝ ነበር እየሸፈን ስንጮት የነበረው አይ ቲንክ አሪፍ ተጮተናል ያለ ድብራያን እዚህ ሌቭል ላይ ደርሰናል ክለብ ወርልድ ካፕ ብዙ እስካሁንም ፕሪሚየር ሊጉ ላይ ቶፕ 3 ውስጥ ነው ያለ ነውና ከተመለሰ በኋላ ግን የአልቫሬዝ ሚና እየገባኝ አይደለም ምክንያቱም እዛች ጋር ፎደን ብዙ ነገር ሲሰራ አይተናል ሚድል ላይ ሁሌ የምንለው ነገር ፎደን ሚድል ላይ ባለፉት አይ ቲንክ 5 6 ጨዋታዎች ምን ያህል ፐርፎርም ሲያደርግ እንደነበር አይተናልና እኔ ፔፕን በማለት በእኛ ሌቭል ፔፕን ተስት ይሰራል ለማለት ይከብደናል እንኳን በእኛ በተላልቅ ተንታኞች ግን በዚህኛው ግን ፎደን በተደጋጋሚ መሃል ላይ ጥሩ ፐርፎርም እንደሚያደርግ ያሳየ ነው ብዙ ታምሮች ሃትሪክ እየሰራ ነው ምን ልበል በጉንዶጋን ሌቭል ወይ ደግሞ በቃ ትልቅ ኢሊት በሆነ ሌቭል እዛች ጋር መሃሉ ላይ አሪፍ የሚንቀሳቀሰው ፎደን እዛ ጋር ሲሆን እና አይ ዶንት ኬር እኔ አልቫሬዝንም በቀኝ ክንፍ ቢያጫውተው ኦር ደግሞ የሆነ ብቻ ስዊች ቢያደርግ አይ ዶንት ኬር ግን ፎደን ቦታው መሃል እና አንደኛ ፎደን እዛች ጋር ለመጮቱ ምክንያት አልቫሬዝ እና ሃላንድን በተደጋጋሚ ከማጫወት ሜቢ ይሄ ፎርሜሽን እየሰራ ስላልሆነ አልቫሬዝን ለትንሽ ጊዜ ብናስቀምጠው እኔ ትንሽ ኮንሰርን አልቫሬዝ በእንደዚህ አይነት ፎርሜሽን ለምደን ካልተጫወተ ቶፕ ስትራይከር ነው ዓለም ላይ አሉ ከሚባሉ ስትራይከሮች አንዱ ነውና ሜቢ ቤንች ኤሞን ፍላጎት የሚኖር አይመስለኝም ለሃላንድ እስካለ ድረስ ፔፕ የሚጠቀመው ሃላንድን ስለሆነ
አልቫሬዝም በዚህ አስተላለፍ ካላስገባው አልቫሬዝ ሊሂድ የሚያቀ ያነሳል ማንሳት አይቀርምና አንዳንዴ ምን ታደርጓለ ታዲያ ይሄ እየሰራ ካልሆነ የፎድንም ቦታ መያዝ ያለበት ፎድን ራሱ ነው ማለት ስለዚህ የመጀመሪያ ሴንስ ኦፍ ጎል አባለፈውም እዚህ ጋር ትንሽ ሊጨምርልን ፒፕም እኮ ብሏልኩ ሴንስ ኦፍ ጎል አለው በጣም አግሬሲቭ ነው ወደ ፊት ነው መሮጥ ነው የሚያሰው ስለዚህ እንደዚህ አይነት ተጫዋች ወደ ፊት ነው መታጠረው አይተናል ደግሞ አይተናል ፎድን ቀኝና ማል ሲጀምር በፍጹም ይለያያል በፍጹም አቃለው ፎድን ተከላካይም ጋር ምታረገው ማልም ምታረገው ይጮታል ግን የፎድን ቦታ ከአጥቂ ኋላ ነው በቃ ይሄኛውን መስማማት ያለብን ይመስለኛልና ከሷ ሰላለፍ ቅሬታ አለ ሌላው ደግሞ ቀደም እንዳለው የዶኩ ላይ ትንሽ ሃርሽ ሆነን ይመስለኛል በርግት ሂዝ ያንግ ገና 21 አመቱ ነው የፒፕን ሲስተም እንኳን እሱ ሮድሪ የመጣ ጊዜ መልመዳቀቶት ካመት በላይ ፈጅቶበታል ብዙ ተጫዋቾች ማለት ግሪሊሽ አንዳንድ አመት ወደሰገደው ይሄ ደግሞ ሞር ያንግ ነው ከፈረንሳይ ሊግ ነው የመጣው ፍጥነት አለው ድሪብል ደግሞ የገባ ጊዜ አይተናል ፈረንሳይም ይያል አይተናል በጣም ፈጣን ተጫዋች ነው ይለምዳል ይማራል በጣም ይማራል ሃዛርድም ሰሞኑን ስለ ዶኩ ያነሳው ነገር ነበርና ከፔፕ በጣም ያሻሻለ የሚሄድ ተጫዋች ነው አንዳንድ ውሳኔዎች ላይ ይሆናል አይደል እኔ እንደሚመስለኝ ዶኩ ከዚህ በፊት አንድ ነገር ተነግሮት የገባ ይመስለኛል እንደ ግሪሊሽ ኳሱን ይዞ ቴምፖን ተቆጣጥሮ እንዲጮት የተነገረው ነገር ያለ ይመስለኛልና ማይንዱ ሁለት ቦታ ይሆነ ይመስለኛል ላይክ ከዚህ በፊት ፍጥነት የሚጮተውና ይሆነ ያዝ ነገር ላርገው አይነት ይሆነ ምች ምን ማረግ እንዳለበት ዲሳይድ ማረግ አልቻለምና ሜቢ እሱ ነገር ይመስለኛል ሌላው ዋከር እንዳልከው ከቅርብ ጊዜ ወዲህ በጣም እየወረደብኝ ያለ ተጫዋች ምክንያቱም ዋከር ድሪብል አያደርግም ክሮስ አያደርግም ክሮሶቹ አይረውም አንድ ትልቁ ኳሊቲ ዋከር ዋን ቱ ዋን ፍጥነት ነው ካውንተር አታክ ለሚጮት ቡድን እንደ ቼልሲ ላለ ተከላክሎ ለሚጮት ቡድን በፍጥነት ሄዶ ኳስ ማስጣል ነው በቃ ይሄን ዋናው ጀራው ይሄ ነው በቃ ይሄን ተማምነን ነው እኛም ዋከርን እንዲቆይ ያረግነው ሻምፒዮንስ ሊግ ላይ በደም እንደስቶንስ ማል ገብቶ አማካይ መሆን አይችልም ምንም ይሰጥ ኳሊቲ የለም ይተልኝ ዋከር እንደዛ አይነት ኳሊቲ አይሰጥም ያንን ደግሞ በባለፈው ጨዋታ አላደረገውም በርግጥ ስተርሊንግ ነው ማንኛውም ተጫዋች ማርክ ቢያረገው ፍጥነት የታወቀ ነው ስተርሊንግ ሊሄድብ ይችላል ግን ከደረሰበት በኋላ ያደረገው ነገር ስተርሊንግንም ማድነቅ ሳይኖርብን አይቀርም ግን ዋከር አትሊስት ከዚህ በተሻለ ከደረሰበት በኋላ ደግሞ ማስተላለፍ ከዚህ በተሻለ ሌላው የሃላንድ ጉዳይ ነው ሃላንድ አይ ቲንክ 3 4 ኳስ ጎል ሊሆኑ የሚችሉ ኳሶችን ስለ 9 ሙከራ ነው መከራ አጠቃል ቴስታ ብቻ ወደ 4 የሚገቡ ግን 3 4 የሚገቡ ክሊር የሆኑ ቻንሶችና እኔ ጃኒ ኤክስኪዩዝ ሊሆን ይችላል አይሆንም አላቀም ሀያቱ ሞታ ነበር ከሁለት ካዘለ ካዘለ ምናልባት በጣም ክሎዝ እንደሆነ ነው የሰማነውና ሜቢ የሱ ነገር አፌክት አርጎ ሊሆን ይችላል ኦር ደሞ ሂማን ነው ሰው ነው ላይክ ይጠውላችንም አው ከተጫወተው በላይ አለ ደሞ ዛሬ ደሞ በተቸው ደሞ ነገርም ያሳፍራል ጠንካራ አርገ ለመተቸትም አይመችም ከዚህ ጨዋታ በፊት እኮ ሁለት አግብታ አሸነፈ በሱ ጎል ነውና በቃ በአጠቃላይ አሰላለፉ ላይ እንዳልኩ አልቫሬዝ ቀጣይ ወሳኝ ጨዋታዎቻችን ላይ ቤንች መሆን አለበት ብዬ ነው ማስበው ምክንያቱም ሃላንድን ይዘን እስከገባን ድረስ ፓስተር ተጫዋች ነው እየተጫወተን ያለ ነው አልቫሬዝን ደግሞ ስታስገባ እዛ ቦታ ላይ 9 ተጫዋች እንዳለን ነው እየተሰማን ያለው ባውንሳ ስለዚህ በርናንዶ አሪፍ ነው በርናንዶ መግባት አለበት ሌላው ደግሞ ትንሽ እኔም ቂያሪ ላይ ፔፕ አሁንም ጫውተው እንደዛ ሆኖ አንድ ተጫዋች ነው የቀየረው ባለፈው ጋየ በርናንዶ ምናልባት የሆነ ነገር ካልሰራ ፔፕ ማይቀየረው ነገር አለ ስታክ ነው የሚያደርገው ስታክ ያደርጋል ሌላው ተጫዋቾቻችን በዚህ ክሎፕ ባይዘው በተቃራኒው አራት አምስት ሽባንድ የሚቀየርበት ለጊዜ ካልሰራ ተጫዋች ይቀየራል አንዱ ደግሞ አንድ ከሊቨርፑል ደጋፊ ይቀየራው በቃ ብዙ አምስት ተጫዋች እንቀየራለናል ፔፕ እኮ አንዱ ልጅ በመከራ እኮ ፔፕ አንዱ መቀየር አይፈልግም ባይዘው በቃ የመጀመሪያው ሲስተም ይሰራል እሱ ብቻ እንዲሰራ ስዊች ይያረ የሆነ ነገር ይቀየራል ይቀየረ ነው እንት የሚለው ሮድሪን ማርነ ያለ ማር ሳናድንቅ ማለፍ አንችልም ሮድሪ እንግዲህ ሴቨር ሆኗል ሁሉ ጊዜ ችግሩ ሲገባ አንድ አመት ነበር ባለፈው አይደል ሳይሸነፍ ያከበረው ይሄን ጨዋታ ደግሞ ራሱን ነው ሴቭ ያደረገው በነገራችን ላይና
ኢታር ላይ ስቲል ብዙ ጨዋታዎችን አልተሸነፍንም። አሁን ቀጣዩም ጨዋታ ኢታር ላይ ነው የሚሆነው። ሌላ ደግሞ አንድ ማስተዋወስ ያለብን ነገር የአርሰናል እና የሊቨርፑል ነገር ሲሪየስ እየሆነ ነው። ባለፈው ቀዳሚ ነው ጨዋታውንም በጣም እንድናደድ ያረገን እሱ ነው። አንድ እንድናደድ። ሌላው ደግሞ ተጫዋቾቹ ከዚህ በፊት ሲቲ የሳይኮሎጂ ችግር የለበትም እና ምናልባት ሳይኮሎጂ በተለይ ፈርስት ሃፍ አው ቀድሞ መጫወታቸው አርሰናል እና ሊቨርፑል ቀድሞ ማሸነፋቸው ሜቢ ሳይኮሎጂካል ኢምፓክት ይኖረዋል በያሳውል ከዚህ በፊት የሌለብን ነገር ነው። ምክንያቱም አርሰናል በሁለት ጨዋታ ስንት ነው 11 ጎል ነው ያገባው። አንፊልድ ላይ ደግሞ መሄድ አለብን። አርሰናልን መግጠም አለብን፣ ዩናይትድን መግጠም አለብን። ሶ እኔ እንደማስበው የአርሰናልና የሊቨርፑል ጨዋታ ከአርሰናልና ከሊቨርፑል ጋር የምናደርገው ጨዋታ አይ ቲንክ ታይትሉ እንዲሳይድ የሚያደርገው ይመስለኛል። አንፊልድ ሄደን ነው የምንጫወተው። አርሰናል ኢታር ላይ ይመጣል። እነዚህ ሁለት ጨዋታዎች ሞመንተም ተስተካክለበት በጣም በትክክል እና ዋንጫውን የሚወስደው ሌላ ጊዜ ካየው አርሰናል በዚህ ሰዓት ነበረ ዳውን እያደረገ የሚሄደው እና አሁን ግን በሁለት ጨዋታ 11 ጎል ማግባት ኢስ ኖት ኖርማል እና ትንሽ ኮንሰርን ነው ያለው። ነው ደግሞ ጨዋታውንም አብረን እያየን እኮ ፋያ የሊቨርፑልንም በጣም ስቴብል የተረጋጋ ቡድን ነው። ምንም ተጠቃ ሊገባበት ምናምን ስትል የሆነ ሁለት ጎል ዝም ብሎ ያገባል። ግን ምንም የማይረበሽና የማይደነግጥ አይነት ቡድን ነው። ስቴብል የሆነ ቡድን ነው ሊቨርፑል የተሰራው። በአንጻሩ ደግሞ አርሴናል ደግሞ የመጀመሪያ ጎል ከገባ ብዙ ጊዜ ይሸበራል። አንድ ጎል ካገባ ደግሞ ዝም ብሎ እየደጋገመ የሚያገባ ነው እና መናቅ አይቻልም። ሁለቱ ነው መናቅ አይቻልም። እንግዲህ ተስተካካይ ጨዋታ አለን። ተስተካካይ ጨዋታችንን ማክሰኞ የምናደርግ ነው የሚሆነው ከብሬንትፎርድ ጋር በነገው ዕለት የምናደርገው ጨዋታ ወሳኝ ጨዋታ ነው። ከዚህ እንትን የምንወጣበት ከዚህ አንደኛ ስቴትመንት ያስፈልጋል። ስቲል ሊጉ ላይ ያለን፣ ሁለተኛ ደግሞ ከዚህ በኋላ ቀሪ ጨዋታ የለም። ከሁሉም ጋር ኩል እየተጫወትን ነው የምንሄደው። ስለዚህ ምንም እንደሌለን አድርገን ነው የምንጫወተው። ይህን ሶስት ነጥብ ግዴታ ካገኘን ከሊቨርፑል በአንድ ነጥብ አንሰን ነው ሁለተኛ የምንሆነው። ስለዚህ ስቲል የትም አልሄድንም፣ እዛው ነው ያለ ነው። እንዳልኩ ሁለቱን ጨዋታ እንኳን ብናሸንፍ እንደዚሁ ሄደው ሊጉ የፕሪሚየር ሊጉ ዋንጫ በድጋሚ ወደ ኢታድ እንደሚሄድ ይረጋግጣል እና የብሬንትፎርዱ ጨዋታ በጣም ወሳኝ ነው። የላ በትክክል ፋያ። ከዛው በፊት ግን አንድ ማነሳው ነገር ሁለት ነገር ማንሳት እፈልጋለሁ ፋያ። አሁን የቼልሲ ጌም የመጨረሻ ያላነሳሁት ብዙ ጊዜ በቃ አስተያየቶ ስንሰጥ ደጋፊው ምንም እያየው ነው ስለ ዶኩ ነው። ዶኩ ይቅርታ እስኪጠይቅ ድረስ ነው የደርሰው በዚህ ጨዋታ እሱ አጥፍቻለሁ ምናምን ብሎ ማንም ይቅርታ ያልጠየቀው አይም ሶሪ ምናምን ያለው እና ከኛም እዚህ አገር እዚህም ካሉ ደጋፊዎች ጋር ስናወራ ዶኩ ነው የሚለው ሁሉ ነገሩ እና የትንሽ እግር ኳሱ ፔፕን ብለዋል። አንድ ችግር ብቻ አጠቃላይ አንድ ቦታ ያለ ችግር ሙሉ ኮዝ አይሆንም። ስለዚህ ለደጋፊዎቹ የምንነግረው ብዙ የተለያየ ምክንያቶች ነው የሚኖሩት። አንድ ነገር ማታሸንፍበት ምክንያት የተለያዩ ኮምፕሌክስ ነገር ነው። የእግር ኳስ ችግሮች የተወሳሰበ እና በጣም እንደ ሲስተም የተለያዩ ምክንያቶች ነው የሚኖሩት። ስለዚህ አንድ የሆነ ሲንግል ነገር ብቻ አንስቶ በእሱ ምክንያት ነው ሉዝ ያደረግነው የሚለው አመለካከት አጠቃላይ ቢቀየር ጥሩ ነው። ከጀርባ ከቢልዳስ ጀምሮ የኛ ሲስተም አንድ ወጥ ነገር ስለሆነ እሱ ላይ ማንሳት። ሁለተኛ ደግሞ ፖዘቲቭ ነገር ደግሞ ከዚህ ደግሞ የምንማረው ነገር ከቼልሲ ጌም እንደ ማንቂያም እንደወልም ይሆናል። አንዳንዴ ስትሸነፍ ነው ታው ለምሳሌ ባለቀሳ ለምሳሌ ፋያ አንዳንዴ ያቺን ቴስት አግብቶ ቢያልቅ ይሄ ነገር አይውነስ አይወራም። ቲሙ ፐርፌክት ነው በቃ ሲቲ ምናምን ነው የሚባለው። አሁን ግን እንደዚህ ነገር ሲኖር ግን እኛም ተጫዋቾቹም ራሳቸውን የሚያዩበት የነ ሮድሪን አስተያየት እያየን ነበር የነ በርናንዶ በትክክለኛ ሪትም አትጫወትም። ስለዚህ እንደዚህ ነገሮች ሁሉም ራሱ እንዲመለከት ከሄልም ራሱ እንዲመለከት ሁሉም ኢንዲቪጁዋልም እንደ ሲስተምም ማንቂያ በደንብ ቻምፒዮንስ ሊግ ላይ ብዙ የጋሉ ጨዋታዎች ሳይመጡ የምናስተካክልበት ጊዜ ስላለ ማለት ነው። አሁን ችግሩ ሲኖሩ የምታስተካክልበት ኮሬክት የምታደርግበት ጊዜ አለና እንደውም ራሳችንን የምናይበት ይሆናል። ቅድም ደግሞ አንተ ጨምረ ብለዋል ሲቲ ደጋግሞ አሳይቷል። ስለዚህ ስፔሲፊካሊ ስለዚህ ጌም ያለን ያው እንደ ደጋፊ የተሰማን እናገራለን እንጂ ቲሙ ከዚህ በላይ በጣም ፖቴንሻል ከረፍት በኋላ ያሳየው ነገሮች ራሱ በጣም ብዙ ጎል መግባት የሚችሉ ናቸው። ይህን እንደ ኖት ለማድረግ ነው። ብሬንፎርድ ላይ ስንመለስ ፋያ እንግዲህ በቅርብ ነው ጨዋታውን ያደረግ ነው። ሶስት ለአንድ አሸንፈናል። በሜዳችን ነው የምንጫወተው። የብሬንፎርድ ኳሊቲ እንግዲህ ባለፈው እዚህ ፖድካስት ላይ ተወያይተናል፣ ጌሙ ላይ አይተነዋል። ሴት ፒስ በጣም ከባዶች ናቸው።
የጆሮ ራስ ሴት ፒስ የቆመኳስ ኮርና ሁሉ ነገር በቃ ልክ እንደ ጦርነት ነው የሚያውተና ከጀርባ ኳስ ይጥላሉ ፈርስት ቦል ያሸንፋሉ መጀመሪያ ያሸንፉትን የወደቀውን ሰከንድ ቦል ከጀርባ በጣም ይሮጣሉ ስለዚህ ዲፌንሲቭሊ ትንሽ አግሬሲቭ እና ጠንከር ማለት አለብን ግን በሜዳችን በደጋፊ ፊት ነው የምናደርገው ሌላው ደግሞ የዚህን ቁጭትም ምን ነው ወጣበን በጣም የተጨዋቾችን ስሜት እያየን ነበር ጨዋታው ካለቀ በኋላ የሃላንድን ሁሉንም ፍራስትሬሽን እያየን ነበርና ብሶታችንንም እንወጣበት ነው ተርኒንግ ፖይንትም ምን አረጋው ነው እዚህ ሙድ ምን ወጣበት ነው በጣም እንግዲህ ኤላ ቀደም ሳናነሳ ያለፍነው በቼልሲ ጨዋታው ላይ 29 ሹት ነበር ያደረገው እና ከ29 ሹት አንድ ጎል ነው ያገባለው እሱንም ተነካክቶ ተልከስከስ ይወጣ ዲፍሌክሽን ነገር ነውና በዚህ አመት ከ3 ጎል በላይ የሆነ ተጫዋቾቻችን 3 ጎል ለጎል እንደ ድሮ የመራብ ስሜት የላቸውምና ሜቢ እሱም ነገር በጣም አፌክት ያደረገ ነውና ቻንሶችን መጠቀም አለብን ሃላንድም አሁን ጭንቅላቱን በስክል ፎከስ አድርጎ ማሰብ ያለበት ላይክ አንድ ተች አድርጎ የሚያገባ ልጅ ነው ከመጣለት ነውና ያቺ ሞመንተም ውስጥ እንዲገባ ያስፈልጋል ሌላው ደግሞ ግሪሊሽም በቶሎ እንዲመለስልን እንፈልጋለን ምን ያህል ወሰን ተጫዋች እንደሆነ እንደውም የነርሳ ነው ዋናው ነገር አለ ስፔሻሊ ትላልቅ ጌሞች ላይ ግሪሊሽ ምን ያህል ኢምፖርታንት እንደሆነ ፔጅ ላይ የኛ ቴሌግራም ፔጅ ላይ የሚጻፈው ያየውስ ነበር በቃ ግሪሊሽ የሚያስፈልግባቸው ጨዋታዎች አሉ ኤግዛክትሊ ዶኩ የሚያስፈልግበት አሁን እንደዚህ ጨዋታ ላይ ካውንተር አታክስ ስታትም አይፈልግም ትራንዚሽን ከጀርባ በጣም ብዙ የሚጥለው ኳሊቲ ስላላቸው ተጫዋቾቹ በትንሽ ተሽ ነው ከጀርባ የሚጥሉትና እንደዚህ አይነት ጨዋታ ላይ ግሪሊሽ ቴምፖአችን ሪቲማችን አስተካክሎ በጣም እንድንጮት የሚያደርጋል ዶኩ ደግሞ በሜዳችን በመንጮትበት ጨዋታዎች ደግሞ የሚጠይቁ ጨዋታዎች ላይ ብዙ ሪስክ ደግሞ የሌለው በደንብ እስኪያደርግ ደግሞ እንደዚህ ጨዋታዎች ላይ ያደርጋል ትንሽ የምፈራው ይላ ለመጨረሻ ለማንሳት ቲሞች በተደጋጋሚ ቶተናም ለአመታት አርጎታል ሊቨርፑል ለብዙ ጊዜ አርጎታል ቼልሲም ደግሞ አሁን አጋልጦናል ብዬ ነው ማስበው በደንብ ወጥሮ ተከላክለ ቦክስን ጭቅ አርገ አሁን ዶኩኩ ብቻውን አንድ ተጫዋች አልነበረም ፌስ ያረገ የነበረው ሁለት ተጫዋች ነበረ ፓልመር ባይዘው የሲቲ ሊድ ሞን ራሱ አሳይቷል በዚህ ነው ያሳየው ከጉስቶ ጋር ለሁለት ነው እንዴው አንዳንዴ የማል ተጫዋች ራሱ እየመጣ ለሶስት የሚያደርጉበት ጊዜ ነበርና ሌሎች ቲሞችም ከዚህ ኖት ወስደው አደጋ ሊፈጥሩብን ይችላል ምክንያቱም there is no way ሲቲን በፖዚሽን በልተም ታሸንፈት ልትጮት ይችላል ግን ፋይናሊ ትሸነፋለ በፖዚሽንም አታሸንፍም ተጫዋቾች ከሄዱም ጉድ ያረጋውና I think the only option below Timoch Liochdut የሚችለው እንደ ቼልሲ deep ተከላክለው ፈጣን ተጫዋች ያላቸው በተለይ ቲሞች በካውንተር አታክ ምክንያቱም ቼልሲ ስንት ቻንስ ነው ያገኘው ኤደርሰን ሴቪያረ ስላረገን ስተርሊንግም ስለሚስት ነው እንጂ ሶስት ጎል ምናምን ማግባት ነበር ያው እንደው እነሱ ያገኙት ከኛ ካገኘ ነው በጣም ክሊር በቃ ያው የሆነ ሰዓት ላይ 2-3 ለ0 መሆን ነበረበትና ይሄኛው ማስተካከል አለበት ዲፌንሳችንን ካውንተር አታካችንን ማቆም አለበት አንፎርቹኔትሊ ያው ያለ ዋከር ደግሞ የለም ስለዚህ ሙሉ ሲዝኑን ከሱ ጋር ነው ስታክም እናረጋው ለማንኛውም ለብሬንትፎርድ ጨዋታ መልካም እድል ክለባችን እንመኛለን የዛሬው ፖድካስት ትንሽ ረዘመ አቻ ስንወሳ ነው ብዙዎቻችንን እንመጣው እንገምትና እንለያይ ይላል ይቻላል ሶስት ለባዶ እናሸንፋለን ሶስ ለባዶ ኢታር ላይ ነው አዎ ይሄ ጨዋታ ብዙ ነገሮች ምናይበት ነው የሚመስለኝ ከመጀመሪያው ደቂቃ እስከ መጨረሻው በግለት ነው የምንጫወተው ይላል እኔ እንደውም ካንተም በላይ 4-0 ነው በጣም ፕሪዲክት ማረጋው በጣም ጥሩ ስሜት እየተሰማኝ ነው ስለዚህ ጨዋታ ክብራት ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበር አብራችሁን ስለነበራችሁ እናመሰግናለን ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እንድታግዙን እንጠይቃለን ላይክ ሼር ማድርጉልን ኮሜንት መስጫ ሳጥን ውስጥ ደግሞ የውጤቱን መገመት ስላላችሁ ስለ ቼልሲ የነበራችሁን ስሜትም ብታካፍሉን በጣም ደስ ይለናል አብራችሁን ስለነበራችሁ እናመሰግናለን መልካም ጊዜ